የበጎ አድራጎት ስራ ዘር፣ ቀለም፣ ጾታ ሳይለይ በሁሉም የእድሜ ክልል የሚፈጸም ከልብ የመነጨ ተግባር ነው። የበጎው ስራ ተግባርን ለመፈጸም ሰው መሆን ብቻም በቂ ነው። የአዲስ ከተማ ክፍለ ከተማ የትራፊክ ማስተባበሪያ በጎ ፍቃድ ሰጪዋ ወይዘሮ በላይነሽ ከበደ ወደዚህ በጎ ፍቃድ አገልግሎት የገባችበትን አጋጣሚ እንዲህ ታስታውሳለች። መገናኛ አካባቢ ነው፣ መንገድ እየሄድኩ ነው ያለሁት። እኔም እያቋረጥኩ ነው። አቋርጬ ግን እንትን ካልኩ በኋላ ጆሮም አይሰማውም አይነ ስውርም ነው እና የመኪና አደጋ ትንሽ ደረሰበት። በቃ እሱን ረድቼ ምን ብዬ ሆስፒታል አድርሼ ምን ብዬ ከዛ በኋላ ግን በጎ ፈቃደኝነት ምን እንደሆነ ከዛ በኋላ በቃ ከዛ ለት ጀምሮ አመትም አልቆየውኝም ወደዚህ ስራ ስሰማራ ማለት። የበጎ ፍቃድ አገልግሎት ለመስጠት የተለየ ስፍራ፣ የተትረፈረፈ ሀብት የማይጠይቅ በአቅራቢያቸው ካሉ ድጋፍን ከሚሹ የህብረተሰብ ክፍሎች እንደሚጀምር የአዲስ ከተማ ክፍለ ከተማ የበጎ አድራጎት ማህበራት ጥምረት ፕሬዚዳንት ውብሸት ተካ ይናገራል። በጣም አነስተኛ የገቢ ምንጭ ያላቸው ማህበረሰቦች ያሉበት አካባቢ ነው ተወልጄ ያደግኩት። አሁንም እዛው ነው ያለሁት። ምንም ቢሆን ያው ኢትዮጵያ ስንኖር ብዙዎቻችን ያው በችግር ውስጥ ነው ያለፍ ነው እና ከችግርም ደግሞ በጣም የባሰ ችግር አለ። ጠዋት በልቶ ማታ መድገም የማይችል ማህበረሰብ ያለበት አካባቢ እንደማደግ መጠን መነሻ የሆነ ነገር እሱ ነው እንግዲህ። ከመነሻ ጀምሮ መጀመሪያ ይህን የበጎ አድራጎት ስራ ለመጀመር ያነሳሳን አካባቢያችን ላይ ያሉ ህጻናቶች አንድ ደብተር ይዘው 5-6 ትምህርት በዛ ደብተር ላይ እየተማሩ እየሰፉ የሚጠቀሙ ብዙ ህጻናቶች አሉና እስቲ እንደው እኛ ያለን ነገር አስተባብረን ሰፈር አካባቢ ያሉትን ሰዎች አስተባብረን ለምን ለእነዚህ ልጆች ደብተር አንገዛም ተብሎ ከዛ ነው የተጀመረው ማህበሩ። በመንግስት በጀት የማይሸፈኑ የልማት ስራዎችን መስራትን ጨምሮ የበርካታ አቅመ ደካሞችና የሀገር ባለውለታዎችን ችግር እያቃለለ የመጣው የበጎ ፍቃድ አገልግሎት የክረምት ማስጀመሪያ እየተካሄደ ይገኛል። የአዲስ ከተማ ክፍለ ከተማም የዘንድሮ የክረምት በጎ ፍቃድ አገልግሎት ማስጀመሪያና የበጋ ወቅት አገልግሎት መዝጊያ መርሃ ግብርም አካሂዷል። የአዲስ ከተማ ክፍለ ከተማ ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽህፈት ቤት ኃላፊዋ ወይዘሮ ሀብታሟ ቡልቻ ክፍለ ከተማቸው በበጋው የበጎ ፈቃድ አገልግሎት ሲሰራ የነበረውን ተግባር በማጠናከር በክረምቱ በጎነትን ከፍ የሚያደርጉ ስራዎች ይሰራሉ ነው ያሉት። የክረምት የበጎ ፍቃድ ስራ ላይ 18 መርሃ ግብሮች ያሉት 15 ዋና ዋና ተግባራት የያዛለ። እሱ ላይ ያው የነቃ ተሳትፎ ለማድረግ በዝግጅት ላይ ነን። ከነዚህ ውስጥ የተወሰኑትን ብናነሳ ቤት እድሳት፣ ማድ ማጋራት፣ እንዲሁም የአንድ ቤተሰብ ለአንድ ሰው የሚል የትስስር የችግኝ እንክብካቤ እና ተከላ ላይ እንዲሁም በደም ልገሳ በትራፊክ የሚቆጣጠሩ ልጆች አሉ። እነዚህና መሰል በርካታ በጎነት የተላበሱ ስራዎችን ለመስራት እቅድ ይዘናል። በመክፈቻው የተገኙት የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ አይዳ አወል በበኩላቸው የበጎ ፍቃድ አገልግሎት ባህል ሆኖ እንዲቀጥል እየተሰራ ነው ብለዋል። በጎነት ባህል እንዲሆን፣ ኖርም እንዲሆን፣ ህብረተሰቡ በደንብ እንዲላበሰው ኢትዮጵያ ብለን እንደምንጠራት ሀገራችን እንደምንወዳት የበጎ ፍቃድም ተግባርን ይበልጥ ወደዛ አስርጸን እርስ በርስ መዋደድ፣ እርስ በርስ መከባበራችን ይበልጥ ተጠናክሮ እንዲቀጥል ትልቅ አስተዋጽኦ የሚያበረክት ተግባር እንደመሆኑ መጠን ስራው ከተጀመረ ጀምሮ በርካታ ተግባራት ተከናውነዋል። የአዲስ ከተማ ክፍለ ከተማ የበጋ በጎ ፍቃድ አገልግሎት በአፈጻጸማቸው የላቀ አስተዋጽኦ ላበረከቱ ግለሰቦችና ተቋማት እውቅናና ሽልማት ተበርክቶላቸዋል።